ስለ ፍቅር ህይወት መከፈል ሁሉም አሸናፊ ስለሚያደርግ ኢትዮጵያን ጠልተው ኢትዮጵያን ለማፍረስ ኢትዮጵያን ለማዋረድ ኢትዮጵያን ለመከፋፈል ለእኩይ ዓላማ በጥላቻ ተነሳስተው የሚመጡ ኃይሎች በፍቅር ሀገራችንንና ህዝባችንን ለመጠበቅ የምናደርግ የምንተጋ ኃይሎችን ሊያሸንፉን አይችሉም። እናንተ ወታደሮች ሀገራችሁን ስለምትወዱ አጽናኝ ስለሆናችሁ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር መከራችሁ ትውልድ የሚያሻግር ስለሆነ ጽኑ በርቱ አይዟችሁ የበለጸገች ኢትዮጵያን የበለጸገች ኢትዮጵያን ለልጆቻችን እናስረክባለን። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። ጠቅላይ ሚኒስትር አብይ አህመድና የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን መወያየታቸው። የኦሮሞ ነጻነት ጦር ታጣቂዎች ላይ የድሮን የአየር ላይ ጥቃት መፈጸሙን። የመከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡ ስለመሆናቸው። በሶማሌ ጅግጅጋ ገራድ ዊል አየር ማረፊያ በተከሰተ ጥቃት በሰዎች ላይ ጉዳት መድረሱንና ሌሎችም ዜናዎችን እያስደመጥን እንቆያለን። ከዜናዎቹ ጋር ስንታየው በተማሪያ ማብሬ ቆያለሁ። የሐመር ሚዲያ ዜናዎችን ላይክ እና ሼር በማድረግ ሚዲያችንን ደሞ ሰብስክራይብ ያደረጋችሁ አብራችሁን ተሆኑ ዘንድ በአክብሮት እንጠይቃለን። ወደ ዝርዝሮቹ። ጠቅላይ ሚኒስትር አብይ አህመድና የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ውይይት አድርገዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በፌደራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድርም በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ነው የተገለጸው። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫም ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር የተነጋገሩት ግጭቱ በአስቸኳይ ይቆም ዘንድ ነው። ከዚህም በተጨማሪም ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር ጋር መነጋገራቸው ተገልጿል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋር መምከሬን እቀጥላለሁ ብለዋል የውጭ ጉዳይ ሚኒስትሩ በመግለጫቸው። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒዮ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን በመግለጫቸው አስታውቋል። በፌደራል መንግስቱና በትግራይ ኃይሎች መካከል የሚደረገው የሰላም ንግግር ጥቅምት 15 2015 ዓ.ም ምህረት በደቡብ አፍሪካ መጀመሩ ይታወሳል። በኦሮሞ ነጻነት ጦር ታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካቶች ተገደሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች የምረቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካታ ሰዎች ተገድለዋል። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በመትገኛው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብለው የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበር የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። አካባቢው ነዋሪዎች እንደተሰማው የአየር ጥቃቱ የተፈጸመው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰላማዊ ዜጎች በመረቃት ስነ ስርዓቱ ላይ እንዲገኙ አስገድዶ የመረቃት ስነ ስርዓቱ እየተካሄደ በሚገኝበት ወቅት ነው። በዚህ ጥቃት ሰላማዊ ዜጎችንና የታጣቂ ቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውና ከ120 ያላነሱ መቁሰላቸውን ነው ነዋሪዎች የገለጹት። ባለፉት ጥቂት ቀናት የፌደራል መንግስት ታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን በምዕራብ ሸዋ፣ ምስራቅ ሸዋ እንዲሁም ምዕራብ ወለጋ ዞኖች ሲፈጽም ቆይቷል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ እንደገለጹት ከጥቅምት 10 2015 ዓ.ም ጀምሮ በክልሉ ቢያንስ 6 ሰው አልባ አውሮፕላን ጥቃቶች ተፈጽመዋል ብለዋል።
አላቀባዩ ምዕራብ ሸዋ ዞን ውስጥ በሚገኙ ሜታወልቂጤና ጮቢ ወረዳዎች የተገደሉ ሰላማዊ ሰዎች ከ150 በላይ ናቸው ነው ያሉት። ኦዳ ተርቢ በጮቢ ጨምሮ 150 ሰዎች ተገድለዋል ይበሉ እንጂ በወረዳው ያየር ጥቃቱ የተፈጸመው የታጣቂ ቡድኑ የመረቃት ስነ ስርዓት እየተካሄደ ስለመሆኑ ይሁን በእነዚህ ያየር ጥቃቶች የተገደሉ ታጣቂ ቡድኑ አባላት ስለመኖራቸው ያሉት ነገር ግን የለም። ያየር ጥቃቶቹን በተመለከተም የጮቢ ወረዳ አስተዳዳሪን ጨምሮ የአካባቢው ባለስልጣናትን ለማነጋገር ጥረት ቢደረግም የተሰጠም የተገኘም ምላሽ የለም። መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል። የታደሉት እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመልክተዋል። በቅርቡ ለመከላከያ እጅ የሰጡ ያሸባሪው ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግረኛ ምሳሌያዊ አነጋገር ገልጸውታል ነው የተባለው። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም ነው የሚሉት። ይህም ጁንታው እንጂ ታጣቂዎቹ ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበተኑና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጣራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ ያቀርባል። እጃቸውን ለሚሰጡ የጁንታው ታጣቂዎች አስፈላጊው እንክብካቤ እንዲደረግ መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብ መከላከያ መልእክቱን አስተላልፏል። በሶማሊያ ክልል ጅግጅጋ ግራድ ዊልዋል አየር ማረፊያ በተከሰተው ጥቃት ጉዳት የደረሰባቸው ሌሎች 4 ሰዎች ህክምና እየተደረገላቸው ነው ተብሏል። በጅግጅጋ ግራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ አባል በከፈተው ተኩስ የአንድ ሰው ህይወት ሲያልፍ በ4 ሰዎች ላይም ጉዳት ደርሷል ሲል የክልሉ መንግስት ኮሙኒኬሽን ተናግሯል። አባሉ በከፈተው ተኩስ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ወይዘሪት ጆዋሪያ መሐመድ ኢብራሂም ወዲያውኑ ህይወታቸው ሲያልፍ በተኩሱ የቆሰሉ ሌሎች 4 ዜጎችም በህክምና ተቋማት እርዳታ እየተደረገላቸው ይገኛል። ድርጊቱን የፈጸመው ተጠርጣሪም በክልሉ የጸጥታ ኃይሎች ቁጥጥር ስር የዋለ ሲሆን ምርመራ እየተደረገበት ይገኛል። ከድርጊቱ በኋላ በኤርፖርት የተፈጠረውን ክስተት ወዲያውኑ በቁጥጥር ስር በመዋል የግራድ ዊልዋል ኤርፖርት ወደ መደበኛ ስራው መመለሱን የክልሉ መንግስት ኮሙኒኬሽን ገልጿል። የሶማሊያ ክልላዊ መንግስት በተፈጠረው ሁኔታ ሀዘኑን የገለጸ ሲሆን ለሟቿ ቤተሰቦች ወዳጆችና አጠቃላይ ለሶማሌ ክልል ህዝብ መጽናናትን እየተመኘ ጉዳት ለደረሰባቸው ዜጎች እንዲያገግሙ ተመኝቷል። በቀጣይም የክልሉ መንግስት ጉዳዩን በመመርመር ለህዝቡ ይፋ እንደሚያደርግ ነው በመግለጫው የተጠቀሰው። ኬላን መሰረት በማድረግ በመንገደኞች ላይ የሚደረግ እንግልት ተቀባይነት የለውም ሲሉ የደብረ ብርሃን ከተማ ከንቲባ አስታውቀዋል። ከአዲስ አበባ ወደ ደብረ ብርሃን ከተማና ዙሪያዋ ባሉ አካባቢዎች የሚያጋጥሙ የጸጥታ ችግሮችን መሰረት ያደረጉ የጸረ ሰላም ኃይሎች እንቅስቃሴን ለማስቀረት በኦሮሚያ ባሉ መንገዶች ኬላዎች ተዘርግተዋል። ሆኖም ግን በእነዚህ ኬላዎች መንገደኞች ለእንግልት እየተዳረጉ መሆኑ ተከትሎ የሚነሳው ቅሬታ ትክክል ነው ሲሉ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ካሳሁን እንቢያለ ተናግረዋል። የኬላ ፍተሻ ተጠናክሮ የሚቀጥል ቢሆንም ኬላን መሰረት አድርጎ የሚፈጸም እንግልት ግን ተቀባይነት እንደሌለው ያነሱት ምክትል ከንቲባው ይህንን ችግር ለመፍታት ከኦሮሚያ ክልል አዋሳኝ አመራሮች ጋር መነጋገራቸውን ጠቁመዋል። አሁንም ቢሆን ንግግሩ ያልቆመ ሲሆን ከዚህ ቀደም በተሳፋሪዎች እንዲሁም በተሽከርካሪዎች ላይ የሚደርሰው እንግልት በተወሰነ መልኩ ቢቀንስም በሁለቱም ህዝቦች መካከል ግጭት የሚፈጥር አጀንዳ ጭምር ያላቸው አካላት መያዛቸውን ተናግረዋል።
በሌላው አካባቢ የሚገኙ የፖሊስ አባላትም ሆኑ ሚሊሻዎች ተገቢውን ስነ ምግባር ይዘው የየትኛውንም ተሽከርካሪም ሆነ ተሳፋሪ ደህንነትና ሰብአዊ መብት ሳይነኩ መፈተሽ እንዳለባቸው አቅጣጫ ተቀምጦ ስራዎች በመከናወን ላይ መሆናቸውን አስረድተዋል። በሌላ ስም ችግሮችን የሚፈጥሩ አካላትን ለመቆጣጠር የኦሮሚያ ክልል አዋሳኝ አመራሮች በኩል በርካታ ስራዎች እየተሰሩ መሆናቸውን መረጃው እንዳላቸው አቶ ካሳሁን እንቢያለ ጨምረው ገልጸዋል። በመጨረሻም 48 ኤርትራውያንን በህገ ወጥ መንገድ ወደ ኬንያ ሲያዘዋውሩ የነበረ የፖሊስ አባል በቁጥጥር ስር ውሏል። በህገ ወጥ መንገድ ወደ ኬንያ ሊሻገሩ የነበሩ ኤርትራውያንን ሲያጓጉዝ የነበረው የደቡብ ኦሞ ዞን ፖሊስ አባል በህግ ቁጥጥር ስር መዋሉን ነው የደቡብ ፖሊስ ኮሚሽን ያስታወቀው። የኮሚሽኑ የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ለብስራት ራዲዮ እንደተናገሩት በዞኑ ፖሊስ የትራፊክ ክፍል ውስጥ የቴክኒክ ኃላፊ የነበረ ምክትል ኢንስፔክተር አይተነው መኮንን ተጓዦቹን በአይሱዙ የጭነት ማመላለሻ ተሽከርካሪ በመጫን ወደ ኬንያ ድንበር ለማሸጋገር ሲሞክር ሃመር ወረዳ ላይ መያዛቸውን ተናግረዋል። በጉዞው 23 ወንዶች፣ 20 ሴቶችና 5 ህጻናትን ጨምሮ አሽከርካሪውና አንድ ረዳት ከፖሊስ መኮንኑ ጋር በመሆን ሲጓዙ ጥቅምት 8 ከመሽቱ 4 ሰዓት ገደማ ላይ በዞኑ ፖሊሶችና በክልሉ ልዩ ኃይል መያዛቸው ተገልጿል። ምክትል ኮማንደር ታጁ የደቡብ ኦሞ ዞን ኢትዮጵያን ከኬንያና ከደቡብ ሱዳን ጋር የሚያዋስን ድንበር እንደመሆኑ በአካባቢው ህገወጥ የሰዎች ዝውውርና ህገወጥ የንግድ እንቅስቃሴዎች ይከናወናሉ ብለዋል። ሆኖም የክልሉ ልዩ ኃይልና የዞኑ ፖሊስ በድንበሩ አካባቢ ጥብቅ ቁጥጥር በማድረግ ላይ ናቸው። በቀጣይ የክልሉ ፖሊስ ኮሚሽን ኤርትራውያን ተጓዦቹን ለፌደራል ፖሊስ እንደሚያስረክብ እንዲሁም ሲያጓጉዙት የነበሩ የፖሊስ አባልና ሁለቱ ግለሰቦች ላይ ምርመራ በማድረግ ላይ መሆኑን የደቡብ ፖሊስ ኮሚሽን የሚዲያ ክፍል ኃላፊው ምክትል ኮማንደር ታጁ ነጋሽ ጨምረው ገልጸዋል። ለፍቅር ህይወት መክፈል ሁሌም አሸናፊ ስለሚያደርግ ኢትዮጵያን ጠልተው ኢትዮጵያን ለማፍረስ ኢትዮጵያን ለማዋረድ ኢትዮጵያን ለመከፋፈል ለእኩይ ዓላማ በጥላቻ ተነሳስተው የሚመጡ ኃይሎች በፍቅር ሀገራችንንና ህዝባችንን ለመጠበቅ የምናደርግ የምንተጋ ኃይሎችን ሊያሸንፉን አይችሉም። እናንተ ወታደሮች ሀገራችሁን ስለምትወዱ አጽናኝ ስለሆናችሁ ድርብ ኃላፊነት ላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን። አድማጮች ከሃመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ አብሮነታችሁ አይለን። ሰላም።